35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ የህብረቱ መሪዎችን ጨምሮ የተለያዩ ሀገራት መሪዎች ንግግር አድርገዋል። በንግግራቸውም የአህጉሪቱ ፈተናዎችንና እድሎችን ዳሰዋል። የጉባኤውን የግማሽ ቀን ውሎ አስመልክቶም የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለመገናኛ ብዙሃን መግለጫ ሰጥተዋል። በጉባኤው መክፈቻ ላይ መልእክት ያስተላለፉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም አፍሪካ በምግብ ራሷን ለመቻል እያደረገችው ስላለው ጥረት የኢትዮጵያን እንቅስቃሴ በማንሳት አብራርተዋል ነው ያሉት። አፍሪካ በምግብ ራሷን ለመቻል እያደረገችው ስላለው ጥረትና የኢትዮጵያን በምሳሌ የሚደረገውን እንቅስቃሴ ገልጸዋል። የአረንጓዴ አሻራ ኢትዮጵያ ውስጥ ያለውን ሁኔታና ይህንንም ለአፍሪካ ሀገሮች ተሞክሮ በመስጠት ረገድ እየተደረጉ ያሉ ነገሮች እንደዚሁ የተገለጹበት ሁኔታ ነው ያለው። የተፈጥሮ ሀብት ባለቤቱ አፍሪካ በተለያዩ ተጽዕኖች እንድትወድቅና ገጽታዋ እንዲበላሽ እየተደረገባት ያለውን ጫና ለመቀልበስም አፍሪካ በጸጥታው ምክር ቤት ውክልና ሊኖራት እንደሚገባ ዶክተር አብይ አህመድ ማንሳታቸውንም ነው የገለጹት። የአፍሪካን ገጽታ በዓለም አቀፍ ደረጃ ሚዛናዊ በሆነ ሁኔታ ለመግለጽ ፓን አፍሪካ ሚዲያ እንደሚያስፈልግ፣ የአፍሪካን አህጉርና ሕዝብ የሚመጥን የዓለም አቀፍ ውክልና በተለይም በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ አፍሪካ ተገቢውን ውክልና እንድታገኝ እንደሚያስፈልግ ነው የገለጹት። በጉባኤው አፍሪካውያኑ መሪዎች ትኩረት ያደረጉበት ሌላኛው ሀሳብ ኋላቀርነትና ረሃብን መነሻ ያደረገው የአፍሪካ የተዛባ ትርክት ሊቀየር እንደሚገባ እንዲሁም የአፍሪካን አቅም ወደ ተግባር መቀየር አስፈላጊ መሆኑን ነው። የአፍሪካ ትርክቶች በመረጋጋት፣ በእድገት፣ በብልጽግና፣ በምግብ ራስን በመቻል እንዲቀየሩ ስራ መሰራት እንዳለበት ነው ያነሱት። ለዚህም አፍሪካ መስራት እንዳለባት ፖቴንሻል አለ ብቻ ብሎ በየጊዜው ስለ አፍሪካ ከማውራት ይልቅ የአፍሪካን ፖቴንሻል ወደ ተግባር መቀየር አስፈላጊ መሆኑን ነው መሪዎቹ አንስተው ሲነጋገሩ የነበረው። በተለይም በአፍሪካ ሀገሮች መካከል ያለውን ትብብር ማጠናከር አስፈላጊ መሆኑን፣ በአፍሪካ ውስጥ በየጊዜው የሚከሰቱ ግጭቶችን ለማቆምም ስራ መሰራት እንዳለበት፣ የኮቪድ-19 ወረርሽኝ ተጽዕኖን ለመቋቋምና ወረርሽኙን ለመከላከል እንዲሁም ሌሎች ወረርሽኞችን ለመቆጣጠር ያስችል ዘንድም የአፍሪካ የበሽታ መቆጣጠሪያ ማዕከል በተጠናከረ ሁኔታ ወደ ስራ እንዲገባም በጉባኤው ተነስቷል ነው ያሉት አምባሳደር ዲና። በበሽታ ረገድ የኮቪድ-19ን ለመከላከል የጋራ ጥረት እንደሚያስፈልግና በአጭር ጊዜ ውስጥ በተወሰኑ የአፍሪካ ሀገሮች የኮቪድ ክትባት ማምረት መጀመር እንዳለበት ወይም እንደሚጀመር፣ የማላሪያ ጉዳይም ትኩረት ማግኘት እንዳለበትና ይህንንም ለመታገል ጥረት መደረግ እንዳለበት። ከዚህ ጋር በተያያዘ ሲዲሲ የሚባል አለ፣ በእኛ ሀገር የተመሰረተው የአፍሪካ የበሽታ መቆጣጠሪያ ማዕከል። ይሄ ማዕከልም ደግሞ በአጭር ጊዜ ውስጥ ወደ ስራ እንዲገባ በተጠናከረ ሁኔታ የአፍሪካን ጤና ለመጠበቅ ስራ እንዲሰራ ነው ያነሱት። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በከሰዓት ውሎም በሰላምና ጸጥታ፣ በአፍሪካ ውህደት፣ በአፍሪካ የተለያዩ ተቋማትን የማጠናከርና የበጀት ጉዳይ ላይ ትኩረት አድርጎ ይመክራል ተብሎ ይጠበቃል።